በየጊዜው እየተባባሰ የመጣው የኑሮ ውድነት አሁን ላይ በተለይ ዝቅተኛ ገቢ ያለውን የማህበረሰብ ክፍል ኑሮ በእጅጉ እየፈተነ ነው። በኢትዮጵያ ከመሰረታዊ የምግብ ፍጆታ እስከ ሌሎች ቁሳቁሶች ድረስ የዋጋ ግሽበቱ በየጊዜው እያሻቀበ ቢሆንም አብዛኛው የማህበረሰብ ክፍል ገቢ ወይም የመግዛት አቅም ግን ከዋጋ ግሽበቱ እኩል ማደግ አለመቻሉ ለዜጎች ራስ ምታት ሆኗል። ኑሮ ውድነት በጣም አሰቃቂ ነው። በአሁኑ ሰዓት በጣም የከበደ ነው። ጉቶሻ ምንም ይህን ብለሽ መግለጽ አትችይው። እናም እንዴት ብለሽ ትገልጸዋለች? ከጤፉ፣ ከዘይቱ፣ ከበርበሬው፣ ከሽንኩርቱ ምንም ነገር ይህን ያህል የምትይው ነገር የለም። በጣም ውድ ነው ኑሮ። በቃ ያው በእግዚአብሔር ቸርነት ነው እንጂ ያለ ነው። ኑሮ በጣም ይከብድናል። እያንዳንዱ ነገሮች ላይ ዋጋ ብትጠይቂ ሁሉም ውድ ነው። በጣም ጨምሯል። ህዝቡ በጣም ተማሯል። ከኔ ጀምሮ ማለት ነው ስልሽ የኑሮ የደሞዝና የአኗኗራችን እንትን እኩል አይደለም። የፍላጎትና አቅርቦት አለመጣጣም ለኑሮ ውድነቱ ተጠቃሽ ችግር መሆኑ ሲነሳ፣ በሌላ በኩል የብር የውጭ ምንዛሬ የመግዛት አቅም መዳከም የተፈለገውን ያህል ውጤት በምጣኔ ሀብቱ ላይ እንዳላመጣ የምጣኔ ሀብት ባለሙያዎች ይናገራሉ። ፍላጎትና አቅርቦት አለመጣጣም ነው። ፍላጎት በጣም ከፍተኛ ነው። አቅርቦቱ ደግሞ የተወሰነ ነው ወይም ዝቅተኛ ነው ማለት ነው። ሁለተኛው ኢኮኖሚ ውስጥ የሚዘዋወረው ገንዘብ መጠን ከፍተኛ መሆን ነው። ሶስተኛው የብር መርከስ ነው፣ ዲቫሉዌሽን። ሌላኛው በምጣኔ ሀብት ባለሙያዎች ለኑሮ ውድነቱ ምክንያት ተደርጎ የሚጠቀሰው ደግሞ ዓለም አቀፍ ተጽዕኖዎች እንዳሉ ሆነው በሀገሪቱ አንዳንድ አካባቢዎች ሰላም አለመኖሩ ምርት እንዲቀንስ አድርጓል ባይ ናቸው። በግጭት በመፈናቀል በጦርነት ምክንያት ከዚህ በፊት ምርት ሲያመርቱ የነበሩ ፋብሪካዎች አያመርቱም ወይም ይወድማሉ። ከዚህ በፊት ሲመረትባቸው የነበሩ ምንድነው የግብርና መሬቶች ጦማቸውን ያድራሉ ወይም ደግሞ ያመረቱት ይቃጠላል የመሳሰለው ሰው በዚህ አይነት ሁኔታ ውስጥ ከከረንሲ ጋርም ተያይዞ እንደዚሁ ከውጭ የሚመረጡት ምርቶች ማን በመቀነስ ምክንያት ሰፕላይ ሳይድ ማለት ምንድነው የአቅርቦት መመናመን ወይም የአቅርቦት መሳሳት በሚፈጠርበትም ጊዜ እንደዚሁ የዋጋ መጨመር ይስተዋላል። ትናንት የነበረ እቃ በአንድ ሌሊት ጠፍቶ አደረ ሲባል ምርቱን ደብቀው ዋጋን ከፍ አድርገው መሸጥ የሚፈልጉ ሰዎች መኖራቸውን ያሳያል። ይህን የመቆጣጠር ኃላፊነት የመንግስት መሆኑን የሚናገሩት ነዋሪዎቹ ስለ ቀጣዩ ጊዜ ስጋት እንደሚገባቸውም ይናገራሉ። በእያንዳንዱ እንቅስቃሴዎች ላይ ከብር ጋር ያለ ግንኙነት ነው የምትገናኙ። ትራንስፖርት ወጫለሽ፣ ቢክሬ ወጫለሽ፣ የራስሽ ወጫለሽ፣ የቤተሰብ ወጫለሽ። ከዚህ ሁላ ነገሮች ጋር ስታመጣጠኙ የሚከፈልሽና የምትኖሪው የምታወጪው ወጪ እኩል አይደለም። የሁሉም ቦታ ብትሄጂ ምንም የሚመጣጠን ነገርም የለም። ወደፊት እንዴት ነው የምናደርገው? ልጆች አሉን፣ ትምህርት ቤት አለን፣ በጣም ብዙ ነገሮች አሉ፣ አልባሳቶች አሉ፣ የልጆች ፍላጎት ብዙ ነው። እንኳን እሱ የልጆች ፍላጎት ቀርቶ ለዳቦ እንኳን አሁን እየተቸገርን ነው። የምጣኔ ሀብት ባለሙያዎች በዋነኝነት የሚጠቅሱት መፍትሄም ሀገሪቷ የገቢና ወጪ ንግዷን አመጣጥና የንግድ ሚዛን ጉድለቷን ማስተካከል ሲሆን፣ በሌላ በኩል ለግብርና ግብዓቶች መንግስት በከፍተኛ ሁኔታ ትኩረት ሰጥቶ ሊሰራ የሚገባው ጉዳይ ነው ይላሉ። የአቅርቦትና ፍላጎት አለመመጣጠን፣ የገንዘብ መርከስና የኢኮኖሚ ውስጥ ያለው የገንዘብ ዝውውር ከፍተኛ መሆን ምንጩ መንግስት ነው። መንግስት መቆጣጠር አለበት። ይሄ ችግሩ መንግስት ጋር ነው ያለው ማለት ነው። ብር የሚያትመው መንግስት ነው። ዲቫሉ የሚያደርገው መንግስት ነው። ምርትና ምርታማነት እንዲጨምር የሚያደርገው መንግስት ነው። ስለዚህ መንግስት ጋር ነው ያለው ማለት ነው ትልቁ መፍትሄ ከዚህ አንጻር። ስለዚህ ትልቁ የማክሮ ኢኮኖሚያችን ቁልፍ ችግር አንደኛ አለማምረት ነው ብለን ከተስማማን እንዴት ምርታማነትን ከፍ ማድረግ አለብን ነው አመለካከት መቀየር። ከፕሮዳክሽን ጋር የተያያዘ ሰው የራሱን ኑሮ የሚያሸንፍበት ሜንታሊቲ መፍጠር፣ የግብአቶች ድጋፍ ያስፈልጋሉ። አሁን እንግዲህ በብዛት ሚዲያም ላይ ትሰሙታላችሁ፣ የማዳበሪያ አቅርቦት በጣም ከፍተኛ ችግር ነው ለገበሬው እየተባባሰ። ምክንያቱም ማዳበሪያ በአብዛኛው ኢምፖርትድ ነው። ማዳበሪያ ደግሞ በጣም መሰረታዊ ግብአት ነው። ምርጥ ዘሮች በጣም መሰረታዊ ግብአቶች ናቸው። እነዛን በትክክል በወቅቱ ሁልጊዜ አመት በመጣ ቁጥር የመዝሪያ ሰዓት በመጣ ቁጥር የገበሬው ሮሮ የማዳበሪያ ያለህ የምርጥ ዘር ያለህ የሚል ነው ጩኸቱ። ይሄ ጩኸት የአመታት ጩኸት ነው፣ የዘመናት ጩኸት ነው። ግን ስር ነቀል መፍትሄ ስቲል አላገኘም።